ሰላም ሰላም ወድና እስከብራችሁ የቻናሌ ተከታታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ ፒስ፣ ሁሉ መልካም፣ ሁሉ ኦኬ፣ ሁሉ ደና? እኔ አለሁ እግዚአብሔር ይመስገን። ዛሬም በሌላ ሪአክሽን ቪዲዮ መጥቻለሁ። ኤም ቪዲዮ እንደምትወዱ ተስፋ አደርጋለሁ። ለዚህ ቻናል አዲስ ከሆናችሁ ዛሬ ገና የመጣችሁ ካላችሁ ሰብስክራይብ ማድረጋችሁን አትርሱ ማለት ነው፣ ከነ ደውላ ማለት ነው። ላይክም ያደረጋችሁ አሮጌዎቹ ደግሞ የኔ ፋሚሊ የሆናችሁ ደግሞ ኮሜንታችሁን ማስቀምጣችሁን አትርሱ ማለት ነው። ዛሬ ሪአክት የምናደርገው ከሰንዴ ቲዩብ ነው ማለት ነው። በሰንዴ ቲዩብ ገና ዳውንሎድ ነው ያደረኩት ቪዲዮን አርጌው ከእናንተ ጋር አብረን ሪያክት እናደርግበታለን ማለት ነው። ፈታ እንደምትሉበት ተስፋ አደርጋለሁ። እንግዲህ እንደተለመደው የቻናሉ ሊንክ የታስቀምጥላችኋለሁ። ይህን ቪዲዮ ከምታዩ ስር ዲስክሪፕሽን ላይ ያስቀምጥላችኋለሁ፣ ወይም ደግሞ ሀሳብ መስጫ ኮሜንት ላይ ማለት ነው፣ እዛ ላይ ፒን አድርጌ ያስቀምጥላችኋለሁ። ገብታችሁ ሳፖርቷ ማለት ነው አትርሱ ማለት ነው። አሁን ቀጥታ ወደ ቪዲዮ ሄሎ። አዎ ደርሻለሁ፣ ቆሜያለሁ። ይሄ ምን ቡና ነው ምናምን የሚባል እዛ ጋር። እሺ ያው ሀዛር ዳብ ይችላል። መጣች እኮ። አዎ ግቢ ግቢ። ፓርኪንግ እኮ መክፈል ስላለብኝ ፓርኪንግ ልጅ እየጠበኩት ነው እኮ። ዝም ብለሽ ነኝ ምናምን በይው፣ አይፋቱም። ብርም ደግሞ ፈልጌ ልስጥ። ሰላም ናችሁ? ቅድም ህዝብ ለህዝብ ባንክ ተጠቃሚ ነሽ? አካውንት ለማስተካከል ብቻ በአማረ መልኩ ነው። ቆይ ጠበሳ ነው ወይስ ወንድ አትጠይቅም? አባል ነኝ አለች እኮ። አባል ነሽ? መቼ ነው የከፈችው? ቅርብ ጊዜ ጊፍት አግኝተሻል? እሺ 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 እሺ። ይሰማ ያው ጊፍት ያው አሁን ያልኩሽን ባንክ መሰረት በማድረግ ለደንበኞቹ የሚሰጥ እንትን አለ። ያንን ካርድ ተጠቅመሽ ቤትም የገበያ ቦታም ሆነ የምንም ቦታ ሆነ የከፈልሽ ማለት ነው የሸጥሽ ትጠቀሚያለሽ እንትን ማለት ነው። ይኸው ሳክስ እጥብ ነው። ሰሞኑ ነው ለሴቶች ያው ሴክሲስት ላለመሆን እንዴ? ለእኛ ሳይሰጠን ነው ጊፍት ካርድ ለሴቶች ተብለን ነው ያው ሴቶችን ያው ቁጠባ ላይ ምናምን ባንኩ ላይ አንተ ሲጀመር እኔን ሳጠይቀኝ አኩላን የሴት አካውንት የወንድ አካውንት የሚባለው በጣም እኔም ቅሬታ ያለኝ ነገር ነው። እናስተካክሏለን ወደፊት አስጀምረን እና በጣም በቃ አባቴ እና መልካም እድል ለእኛ አይሰጠንም። ኧረ ይሰጣቸዋል። ያው ቀጣይ ስመጣ ግን እጠብቃለሁ። ባይ ዘ ወይ በጣም ነው የሚችልበት እንሄደው እናቴ ድራማ ያለ ሊሰራታል ግን ስንት ነው የሰጠሽ? ዝም ብዬ እንደልለው ነው። የሆነች ልጅ አለች፣ እውነትም አንቺ ለሴት የሆነች ልጅ አለች እዛ ባንክ የምትሰራ አዲስ ባንክ እኮ ነው ይችኛዋ። የለም አሁን እሱ እንትን ሱፐር ማርኬት ነው ያለሽ፣ ግን ባንክ ሄደሽ ማውጣት ትችያለሽ። ይችን እስካን አድርጓት እና ከዛ ከዚህ ላይ ያለው አሁን ይሄ 5000 ብላ ነው ሰጠች። ገርሞሽ ማለት አንድ አይነት ነው። እስቲ ይኸው ጊፍት ካርድ እኛ ሀገር አልተለመደም። ይሄ ኔትፍሊክስ፣ አማዞን ምናምን ነበር ማለት ነው። አሁን እኛ ሀገር እንደዚህ ባንክ ለማስለመድ ምን አለ ብዬ ነው እንጂ ጊፍት እንደሚሰጥሽ ሻልሹ በአጋጣሚ። አይ ዝም ብሎ እየገጩ ነው። እኔማ ሰሞኑን ሰምቻለሁ
ብለው ሰጡኝ ግን እስካሁን ሳልጠቀምበት ማይንድ ሴታፕ እያረጋት ነው። አይ ሙልት እያረጋት ነው። አሽቋለታት ልጅቷ ራሱ የሆነ ቃል ሰጣስበል አይ አንዴ አይ ወዲያ ወዲያ አላ አታስተምቀች ስካር በዚህ ግፍት ካርድን ተለባላችሁ ትሬድ ላርጋችሁ ነው እያሳወቃት ነው። እሺ እዚህ ጋር ያረጋው ካርዱን እያሳወቃት ነው። እዚህ ጋር እንደተቀመጠ ብሎ አውቆ በሾርኒ ነው እያሳወቃት ያለው ማለት ነው። እንደነበረችዋ አስተካክለ ሄደች። ቆየው ማስተካከል ለሌባ ግብዣ ደስ ይላል። አውጭ ሰውዬ ምችት ነው የምትለኝ? አርቦሻል ትጋብዝሽ ነው እንዛሩ አሁን ግዜ እኮ ይፈጠናል። እንዛና ቢዶ የት የት እንዛና ቢዶ ታዲያ እኛ እንጠራን ታዲያ እንዲሁ ተገናኙ ሰውን አለርጂክ አለብኝ። ዮና ለራሴ ምሮ ኮፒራይት አለርጂክ ነው። ለራሴ ምሮ ዳስ ሚንስ ዩቲዩብ ኮፒራይት ማለት ነው። ግን የኔ ጊፍት ካርድ ቆንጆ ነው ወይ? ፊቷን በኢሞጂ ሸፈነው እንጂ የሚያወጣው እንዲህ እየተንቀጠቀጠ የኔ ጊፍት ካርድ አቋል እና አሁን እዚህ ካድርሽ ስመለስ ቁጥሩ የመጨረሻው ቁጥር ተቀያየረ። እኔ የመጨረሻው ቁጥር ይጆናል ጋር ምን እንጣጣብኝ ታራኒ ቁጥር ላይ ደግሞ ቁጥር ላይ ምንም ነገር አያክል ፋን እዚህ ጋር ላቆም ካለበርሽ አመዳችን ነው የተየድ ነው አይ ነው ላይ ለከብ ወረዳ ነው እየቆየውባቸው ነው ከቆየ ሳይቀር አንደኛሽ ነው ቆየው ምክንያቱም የኔ ጊፍት ካርድ ተቀይሮብኛል
አሁን ነው የተቀየረልህ? አይደለም ምንም የተንጠጠብ ነገር የለም። እስቲ አንቺ እንግዲህ ካድርስኪ እስቲ የኔ እኮ ቁጥሩ አለ አብራ የሰጣችኝ አለ እኮ ለምን ሰጠካለው? ምክንያቱም ተቀያይሯል። አንቺም ደግሞ ሆነስት መሆን አለብሽ ለራስሽ እስቲ ማለት ነው። ስለዚህ ቀየረሽ እስቲ የራሴን የትኛው? ይሄኛው አንቺ ነው። ይሄ አንቺ ነው። ሰው የራስን ስጭኝና በሰላም ወደ ቤት ልንሄድሽ ነው። ግድ የለሽም። ፎቶ አነሳውተን ላሳይሽ፣ ከዛ በኋላ ልዩነቱን ትለያለሽ። ምን አይነት ጨዋታ ነው? ይኸውልሽ አሁን እኔ ከአንቺ ጋር ለመከራከር ፈልጌ አይደለም። ስለዚህ ዝም ብለሽ ቀይ። ይሄ እኔ አይደለም ስለዚህ ልት መውረድ ማ ትወርጃለሽ። መጀመሪያ ሂሳቡንም እኔ እኮ መብት ነው። መሄድ የምፈልገው ቦታ መውረድ እችላለሁ፣ ማቆም የምፈልገው ቦታ። እንዴት እንዴ? መኪና የግል አይደል እንዴ? ስፈልግ እቀበለዋለሁ፣ ስፈልግ አልቀበለውም። እንዴ የትም እንጠረ ትሄዳለህ ታዲያ? በግዴታ ቢሆንስ ተቀብለሽ ቢሆንስ ታዲያ? እንደዚህ የኔ መቀየራለምሽ ጊፍት ካርድ መቀየራለምሽ አንቺ ለራስሽ ስትይ ነው እኮ የምታምነው። ስለዚህ አሁን ጊፍት ካርድን ቀየርኝና መውረድ ትችያለሽ ሂሳብን ከፍለሽ። አማራጭ የለማ መውረድ ትችያለሽ። ሌላ ሳይነሳ ሹቀኝ። አረ ማሾ ማቀቅ ጣላ። እንዴት አያችሁት? ቪዲዮ ምርጥ ነው፣ አሪፍ ነው። አሪፍ ከሆነ እንግዲህ ላይክ ማድረጋችሁን አትርሱ ማለት ነው። ኮሜንታችሁን ማስቀምጡልኝ። እንግዲህ ኦሪጂናል ሊንኩን ዲስክሪፕሽን ላይ አስቀምጥላችኋል ወይም ደግሞ ሀሳብ መስጫ ላይ ማስቀምጥላችሁ ይሆናል ማለት ነው። ቪዲዮ እንደተመቻችሁ ተስፋ አደርጋለሁ። በቀጣይ ቪዲዮ ደግሞ በሌላ ጎልድ ዲገርም ካለ ምንም ካለ እሱን እያመጣ ሪያክት የምናደርግ ይሆናል ማለት ነው። በቀጣይ ቪዲዮ በሌላ ሪያክሽን ቪዲዮ እስከምንገናኝ ሰላም ለእናንተ ይሁን። ቻው። Thank you.